አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ለኝ ወይ እኔ ሰላም ነኝ አልሐምዱሊላህ። ለመላው እስልምና እምነት ተከታዮች እንኳን አደረሳችሁ ብያለሁ። ሀባይቢ በዓሉን ሰላም፣ ደስታ፣ ፍቅር አድርግላችሁ በአመት አመት አላህ ያድርሰን። እኔ አሁን እዚህ ጋር መጣሁት በነጃት ጉዳይ ነው ማለት ነው። ትንሽ ነገር ማለት ፈልጌ ነው። የተኛው ሙስሊም የተኛው ወላሂ እንጃ። እኔ እቺ ልጅ መጀመሪያው ሙስሊም አትመስለኝም ነበር፣ አላሁ አለም መጀመሪያው ሙስሊም መስለኝ። አንደኛ ነገር በምን መሰላችሁ? ከስር ከወጣች በኋላ ሀገር ከገባች በኋላ እንዴት አላህን አልወድም እንዴት አላህን እንትላልልም ብላ ምናለች። ደግሞ በአምሳሉ የፈጠረኝ የተኛው ሙስሊም ነው? የተኛው አረለም በእሷ እድሜ ያለ ሙስሊም ትልቅ ሆኖ ቅርና የተኛው ህፃን ልጅ አቁማችሁ ብትጠይቁት ሙስሊም ነህ ወይ ብላችሁ ብትጠይቁት አዎ ሙስሊም ነኝ በአምሳሉ የፈጠረኝ ብሎ አይልም። የተኛው ሙስሊም እሷ ምንድን ያለችው በአምሳሉ የፈጠረኝ ጌታ እንደዛ የሚል ሙስሊም የለም። የትኛው ከመጀመሩ ነው ሙስሊም በአምሳሉ ፈጠረኝ የሚለው? ልጅቷ ሲጀመር ከመጀመሪያውም ሙስሊም አረካቷ አይቀርና ሀተ ምንም ነገር ሙስሊም። የትኛው ሙስሊም ደግሞ አላህና ረሱልን ሙስተል አይሰድቡም። ሙስሊም የሆነ ሰው ማለት ምንም ቢናደድ ምንም ቢሉት አይሰድቡም። እቺ ልጅ ትናንትና አልቅሳ ህዝቡን አገር ገባው እንደዚህ ተበደልኩኝ ብላ እንደዚህ አልቅሳ እንዳለመነች ዛሬ ወታ መሳደብ ጀምራለች ማለት ነው። አሁን በአዲስ መልክ የትናንትናው አልበቃትም። ትናንትና የለመነችውን ህዝብ እንደገና አሁን ሃይማኖት ይቀየቁ። ወላ ሃይማኖትሽን ብትቀይሪ በእስልምና ቅንጣት ታክል የምትቀንሽው ነገር የለም። ብትሄጂም ብትመጪም ቅንጣት ታክል የምትጨምሪው ነገር የለም ለራስሽ እንጂ ማለት ነው። ትናንትና ተሚር ያለው ብለሽ እያልሽ ነበር፣ ግን ዛሬም ወጥተሽ እየተሳደብሽን ያለሽው ማለት ነው። አንቺ ልጅ መቼ የምትመ ሲጀመርም ጤነኛለሽ፣ ምንም ነገር አልሆንሽም። ትናንትና እርዳታ እያስደረገልሽ የነበረው እነ ተስፍሽ ምና ሁሉም ተናግሮብሻል። ጤነኛ ነሽ፣ ምንም ነገር አልሆንሽም። ስላንቺ ሁሉም እያጣራ ነበር ማለት ነው። ትላንትና የነገሽበትን ሰው ዛሬ ወጥተሽ እየተሳደብሽ ነው ያለሽው ማለት ነው። ህዝቡን እየተሳደብሽ ነው፣ ሃይማኖት እየተሳደብሽ ነው። ክርስትና ክርስቲያን ሆኝ ያለላሽው መብትሽ ነው። መንገዱን ጨርቅ አርግልሽ እና አንቺ ገና ከትላንትናው አልተማርሽም። ከትላንትናው ተሜረሽ ህይወትሽን ብትቀይርሽ ያልሻል። እና ይህንን ቪዲዮ ሆነ ብላችሁት የዚህ ቪዲዮ ድምፅ ሙሉ ያወራችበት አለ አስገባላችኋለሁ ከዚህ ቪዲዮ ቀጥሎ። ግን ይህን ቪዲዮ እዩልት ብላ አሌይኩም ከኋላ ከጀርባዋ ያለው ምንድን ነው? መጀመሪያም እች ልጅ ሙስሊም ነኝ ትላለች እንጂ ሙስሊም አይደለችም። ከጀርባዋ ስዕለ ዲኑ አለ። የተኛው ሙስሊም ቤት ነው ይሄ የሚኖረው? ቆይ ቆይ ቆይ፣ ይህንንማ ህዝቡ መስማት አለበት። የ2 ዓመት ከ6 ወር እስር ቤት የቆየሽበትን የቤት ክራይ ክፈይ ያለችሽ እና ከፍዬ ነው የምትሰጠኝ? እና ሴትዮዋ ይቃማ አላትኝ ቤት አላትኝ፣ በነፃ ትሰጠኝም? የሆነ ሻንጣ ጓደኛ ጋር ነበረ። እንዳትከፊ፣ ይኸውልሽ ይህን ላይቭ የምትሰማ ከሆነ እንዳትከፊ፣ ልብሱን ትውሰደው። ልብስ ምን ያደርግልሻል? ታሙ 1000 ብር ነው ምናምን ከፍላ ነው ራሱ አንዱ ሻንጣዬን ሂዳ ያመጣዩ ከሌላ ቦታ ሆነ ቦታ ነበረኝ ሻንጣ። እስር ቤት እንኳ ገብቼ ርህራ ያላደረጉልኝም። 1000 ሪያል ከፍላ ሻንጣውን አወጣችሁ። ሌላ ቦታ ግን 3 ሻንጣ አለኝ ትልልቅ ትገዛ የኖርኩት ልብስ ማለት ነው። የተጨካከን ነው የምር ማለት አንድ ሰው እስር ቤት ገብቶ 2 ዓመት ከ6 ወር የእስር ቤት ተሰልቶ ሻንጣሽ መውሰድ ከፈለግሽ ክፈይ። ወይኔ ጉዴ! ነገ እኔ አከራይዋ ብሆን፣ ነገ እኔ የሆነ ነገር ገጥሞኝ እስር ቤት እንደማልገባ፣ ነገ እኔ እንደማልቸገር በምን እርግጠኛ ሆኜ ነው ዛሬ የተቸገረን ሰው ማለት ሻንጣ ነው። አልኖረችበትም። ይሄ የእሷ ሻንጣ ቢኖርም ባይኖርም እኔ ቤት ክራይ እየከፈልኩ እኖራለሁ አይደል? እየሰራች ቢሆን ኦኬ። እስር ቤት ላለ ሰው 2 ዓመት ከ6 ወር እስር ቤት ለኖረ ሰው የ2 ዓመት ከ6 ወር የወር የቤት ክራይ ከፍለክ ሻንጣ ክንውሰድ። ይሄ ሰው እየሰራ ቢሆን እየሰራሽ ነው ብር አለሽ አምጪ ይባላል። እስር ቤት ለኖረ ሰው ኬት አምጥቶ እንዲሰጥ ነው? ስጥ። በጣም ግን አንዳንዴ ፈጣሪ ራሱ የማያዝንልን ጭካኔያችንን እያየ ነው ሊያስተምረን ስለሚፈልግ በጣም ጨካኝ ነን። ለምንድን ነው ይህን ያህል በስደት ላይ እየኖርን አንዳችን ላይ እንደዚህ ምንጨክ ነው? ከዛ እስር ቤት ራሱ ትደውልለት ማለት ነው። ሀይባዬ እስር ቤት ራሱ እንዴት እኔ እስከ ሰው በታችኝ ያለው ሴት ነኝ፣ እስር ቤት ተወሩሬን ያለውትኝ እንዴት 1000 ሪያል ትላታለህ? ለምን አትቀንስላት? ምስለው ምንም ላደርግሽ አልችልም፣ ለትኩረኔ ነው የሚሰጠው ነው ያለ። ቢቀርስ 2 ዓመት ከ6 ወር ሻንጣ ውስጥ ማሪ በውድ እኮ ነው የሚለው። አንድ ልብስ ራሱ እኮ አንድ ጃኬት ብቻ 300 ሪያል 500 ሪያል ፎስጣን 500 ሪያል እያወጣ ነው የሚገዛ ማለት ልብሶቼ ነው የምፈልጋቸዋል። ደግሞ አዳዲስ ነበር ለቲክቶክ መስሪያ የገዛሁት ልብስ። ወይኒ ማር ለቲክቶክ መስሪያ የገዛሁት። አይዞሽ ያልፋል። አሁን ትገዣለሽ። አሁን ሰርተሽ ደግሞ አዳዲስ ለቲክቶክ መስሪያ ልብስ። ብሩን ራሱ ማለት ነው ሀይ ባይ ታጠፊዋለሽ ትበላሻለሽ ብለሽ ካሰብሽ በእኔ አካውንት አይግባ። አንቺ የምታምኙ ሰው ላይ
አስቀምጩ ወደ ሳውዲ ክያ። አንቺ እኮ ትልቅ ሰው ነሽ። ስለ ራስሽ ህይወት ራስሽ ኃላፊነት መውሰድ አለብሽ። እኔ እርዳታው ይሄን ያህል ይበቃል ያልኩትኝ ህሊናዬ አልፈቀደውም ከዚህ በላይ። ምክንያቱም ኦልሬዲ አንቺ የሚያስፈልግሽ ለመታከሚያና ቤተሰቦችሽን ጠይቀሽ ወደ አረብ ሀገር ልትመጭበት ነው። 343,000 ብር ደግሞ ለዛ በቂ ነው። ስለዚህ የሚረዳ ሰው ስላለ ብዬ እንደዚህ የማደርግ ሰው አይደለሁም። ለሚረዱትም አስብላቸዋለሁ። እነሱ እህቶቼ ናቸው፣ አንቺ እህቴ ነሽ። ስለዚህ አንቺ የሚያስፈልግሽ ብር ፓስፖርትሽን አውጥተሽ ቤተሰቦችሽን ጠይቀሽ ለመምጣት ነው። እኔ ነኝና አሰላሙ አለይኩም የምትለኝም አለሽ። ከዚህ መልሱላት ሙስሊም እህታችሁ አሰላሙ አለይኩም እያለቻችሁ ነው። እዚህ ጋር ነው ሶፍዬ፣ እኔ ፍቅር ምን ልበል? መልሽላት ሶፍዬ፣ እህትሽ አሰላሙ አለይኩም እያለቻችሁ ነው። በሃይማኖት በብር የሚገዛ ሃይማኖት የለም። ገባሽ? ስምሽ ማን ነው? በክርስቶስ የክርስትና ስሜን የምነግራችሁ ብሌን። ለማንኛውም በዚሁ አጋጣሚ የክርስትና ስሜን ላስተዋውቃችሁ፣ ብሌን እባላለሁ። በዚያ ላይ ደግሞ የቲክቶኬን ስም ራሱ ቀይሯለሁ። ዛሬ ሃይማኖች አጠገበች በሃይማ ቤት 30,000 ብር አይሆንም። እኔ ቆንጆ የገባልኝ 300,000 45,000 ብር አለች። የለም 30,000 ብር ራሱ አይሆንም። የተረዳሁት ለእሷ ቤት የት ነው እምነቴን ቀይር ያለውኝ። ከዚህ በኋላ ኦርቶዶክስ ነኝ እኔ።